ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ ሀገራችን እንደሰነበተ ዝግጅታችንን ይዘን እንቀርባለን። እንግዲህ በሳምንቱ ውስጥ የነበሩትን ዋና ዋና ዜናዎች ነው የምናጠቃልለው። ከዚህ በተጨማሪ በሳምንቱ ውስጥ ያስተላለፍናቸውን ፕሮግራሞች ዋና ዋና ናቸው የምንላቸውን ለእናንተ ለተመልካቾቻችን በድጋሚ አጠር መጠን ባለ ሁኔታ ይዘን እንቀርባለን። እንደተለመደው ኮሮና የመጀመሪያውን ዜና እንደያዘ ነው። በያዝነው ሳምንት የተከታቢዎች ቁጥር በቂ አይደለም ይባላል። ምክንያቱም የእስራኤል ሕዝብ ቁጥር ሁላችንም እንደምናውቀው 9 ሚሊዮን አካባቢ ነው። በያዝነው ሳምንት 3 ሚሊዮን 700 ሺህ አካባቢ ነው በአጠቃላይ የተከተቡት። ከዛ መካከልም ሁለተኛውን ዞሮና የመጨረሻውን ክትባት የወሰዱት ቁጥር 2 ሚሊዮን 300 እና 400 ሺህ አላለፈም። ያም ሆነ ይህ አንድ የታወቁ የማሆን ቫይትስማን ወይም በቫይትስማን ሳይንሳዊ ተቋም ፕሮፌሰር በሰጡት መግለጫ ከ190 ህዝብ ካልተከተበ በስተቀር ማለት ነው ዜጋ ካልተከተበ በስተቀር በሽታውን ማቆም እንደማይቻል ጠቁመዋል። ይህ በዚህ እንዳለ ወደ ሌላ ርዕስ ስናልፍ ደግሞ ሰለሞን ተካ ወንድማችን ነፍስ ይማር ችሎት በያዝነው ሳምንት ታድሷል። በችሎቱም ቤተሰቦቹ ተገኝተው ነበር። ሌሎችም ከህብረተሰባችን አብራክ የወጡ ግለሰቦች በቦታው ተገኝተው ነበር። ችሎቱ የሚካሄደው ሁላችን እንደምናውቀው በሰሜን እስራኤል ነው። ወደ ጠቅላይ ሚኒስትሩ ስናልፍ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በያዝነው ሳምንትም በተከሰሱባቸው የተለያዩ ክሶች ምክንያት በኢየሩሳሌም ክፍለ ሀገር ፍርድ ቤትም እንደዚሁ ለችሎት ቀርበው ነበር። በደጋፊዎቻቸው ዘንድ ይህ ችሎት ከፍተኛ ተቃውሞውን አስነስቷል። ወደ መጋቢት ወር መጨረሻ መጋቢት 23 ቀን የእስራኤል ህዝብ የእስራኤል ዜጎች በሁለት ዓመት ውስጥ ለአራተኛ ጊዜ ለብሔራዊ ምርጫ እንወጣለን፣ ፖለቲካ ፓርቲዎች ቅስቀሳዎችን እንደቀጠሉ ነው። ማለትም የአሁኑ ምርጫ በቀኝና በግራ ሳይሆን በጠቅላይ ሚኒስትሩ ማለት ይቻላል ነው የኛ ግምት፣ በጠቅላይ ሚኒስትሩ ተቃዋሚዎችና ደጋፊዎች መካከል ነው። ወደ ኢትዮጵያ ስናልፍ የኢትዮጵያ ህዝብ በመላው ዓለም ተበትኖ የሚገኙት ትውልደ ኢትዮጵያውያን እንዲሁም አፍሪካውያን እንዲሁም ጥቁሩ ህዝብ 125ኛውን የአድዋ ድል በዓል በማክበር ጀምሯል። በኢትዮጵያ በወጣው መግለጫ የካቲት ወር እንደ ኢትዮጵያ አቆጣጠር አሁን 2013 ዓ.ም ነው። እንደ ኢትዮጵያ አቆጣጠር የካቲት 23 ቀን ነው የአድዋ ድል መታሰቢያው ቀን። ወሩ በሙሉ የአድዋ ድልን ምንነትና ማንነት ለማሳወቅ ከፍተኛ ጥረት ይደረጋል። ሁላችን እንደምናውቀው ለመጀመሪያ ጊዜ አንድ የአፍሪካ የጥቁር ሀገር የነጭን ኮሎኒያሊዝም ድል የመታችበትና ደባቂ የመታችበት ጦርነት ነው። ይህም ኩራት ነው፣ ምሳሌም ነው ለመላው የዓለም ጥቁር ህዝብ። ወደ አሜሪካ ስናልፍ ፕሬዚደንት ዶናልድ ትራምፕ የቀድሞ አሜሪካ ፕሬዚደንት ለሁለተኛ ጊዜ በሴናት ፊት ለችሎት ወይም ለፍርድ ቀርበዋል። ይህም የሆነበት ምክንያት እንደሚታወቀው ሁሉ ጥር 6 ቀን 2021 ዓ.ም ለማስተካከል ፕሬዚደንት ባይደን ስልጣን ከመያዛቸው በፊትና ቃለ መሐላ ከመፈጸማቸው በፊት የመጨረሻው የፈቃድ ነው ወይም የማረጋገጫ ስነስርዓት በሚካሄድበት ወቅት በሀገሪቱ ኮንግሬስ ላይ ጥቃት እንዲደርስ ምክንያት ሆነዋል ተብለው ነው የተከሰሱት። እንግዲህ በያዝነው ሳምንት ችሎቱ በሴናት እየተካሄደ ነው። ፍርድ ሰጪዎቹ 100 የሴናት አባላት ናቸው። በዚህ በተጨማሪም ኮሮና አሜሪካን አሁንም አስጨነቁ እንደቀጠለ ነው። በተቻለ መጠን የተከታቢዎቹን ቁጥር ለማሳደግ የሚደረገው ጥረት በጥቂቱም ቢሆን የተሳካ መስሎ ይታያል። የአሜሪካን መከላከያ ኃይል እንደዚሁ ተሳትፎ እያደረገ ነው በዚህ ጥረት ላይ። ወደ አውሮፓ ስናልፍ ደግሞ ተመልካቾቻችን የኮሮና በሽታ በአውሮፓም እየተራባ ነው። በቂ በሆነ ሁኔታ ክትባቶች በአውሮፓ ምድርም አይካሄዱም። ለምሳሌ ያህል በሩሲያ እንደ ምሳሌ ብንወስድ፣ ሩሲያ እንደ ሌሎችም የአውሮፓ ሀገሮችም አሉ፣ ምሳሌ ብንወስድ 4 ሚሊዮን በላይ ሩሲያውያን በበሽታው ተለክፈዋል። ጀርመኖች ደግሞ በበኩላቸው ገደቡን እስከ መጪው መጋቢት ወር አጋማሽ ድረስ አራዝመውታል። ኦኬ፣ እንግዲህ እየከፈተ ነው ዝግጅታችንን። ኮሮና የመጀመሪያው ርዕስ ነው፣ ያው አስቀድመን እንደገለጽ ነው። በያዝነው ሳምንት ሰኞ ተጠባባቂ ኮሎኔል ዶክተር አብይ ኢስሐቅ በፌስቡክ ቀጥታ ስርጭታችን ተሳትፎ ነበር። ያለውንም ተጨባጭ ሁኔታ የወቅቱንም ኮሮናንም ክትባት በማስመልከት ለመገምገም ሞክሯል ነው።
ዶክተር ይህ የክትባት ጉዳይ በከፍተኛ ሁኔታ እያከረከረ ነው። አንተ ስቱዲዮ ከመግባት በፊት ለመነጋገር ሞክረን ነበር። አሁንም ቢሆን ይህ ክትባት መስራቱ አለመስራቱ ህብረተሰቡ አላመነበትም። ሰሞኑን እንደምናየው ከሆነ በክትባቱ በተመለከተ ሁኔታ 3 ሚሊዮንን አልፈናል፣ ግን ብዙም አልጨመርንም። ለምን? አንዳንድ ምክንያቶች አሉ። ሁሉንም እንግዲህ መጥቀስ ባንችልም አልፎ አልፎ አንኳር የሆኑትን ብንጠቅስ፣ መጀመሪያ ደረጃ ተጎጂ ናቸው ተብሎ የሚታዩት ከ60 ዓመት በላይ የሆኑት አዛውንት ወይም ደግሞ የተለያዩ ህመሞች ያሉባቸው ሰዎች ተወግተው ዋናው አንኳር የሆነው ህብረተሰብ ክፍል ክትባቱን አግኝቷል። ከዛ ከ193 እጅ ነው ይባሉ እንደው እንዳይገርም። ከ193 እጅ ደግሞ በህክምና ሙያ የተሰለፉ ሐኪሞችም ቢሆኑ ነርሶችም ቢሆኑ ሌሎችም ኦልሞስት ሙሉ በሙሉ ክትባቱ እንደወሰዱ ይታወቃል። ያ ነው እንግዲህ ፈጠን አርጎ ሁሉንም ወደ 3 ሚሊዮን ያደረሰው። ከዛ በኋላ ወዴት ወረደ? በድሜው ልክ ከ50 በላይና ከ60 በታች ወደ ሆኑት ደረሰ። ያ ሲደርስ ህዝቡ እንግዲህ አንደኛ ደረጃ ምንድነው የሚባለው ኒውል ሲኩኒ ይባላል፣ ጉዳቱን ያመጣጥ ነው ያያል። አንደኛ ደረጃ ብታመም እኔ ትንሽ ወጣት ቢጤነኝ ጤናማ ነኝ፣ ያን ያህልም የምጎዳ አይመስለኝም። ደግሞ ክትባቱን እስተወግች ምን አገኛለሁ? ከዚህ ላይ ሁለቱን ሳነጻጽር ባልከተም ግድ የለኝም እያለ ህዝቡ ራሱን ወደ ቸላ ወደ ማለት ችላ ወደ ማለት አኳያ እየወሰደ ነው ራሱን። እዛ ላይ ግን ማወቅ ያለብን ትልቁ ችግር በሽታው ወጣት ወደ ሆኑት ህብረተሰቦች እየመጣ ነው በይበልጡ። ለዛ ነው መሰ ብዙዎቹ ታማሚዎች ብዙ ወጣቶች ማለት አንደኛ ደረጃ አዛውንቶችና በእድሜ ገፋ ያሉት እንግዲህ ክትባት አግኝተው የራሳቸውን መከላከያ አበጅተዋል። ስለዚህ ያ ቫኩም ማነው የወሰደው ያንን ባዶ ቦታ? እነዚህ ወጣቶች ህብረተሰቦች ናቸው። እንግዲህ ቫይረሱ የሆነ አካል ይፈልጋል የሚጎዳው አካል። እነዚህ ወጣቶች ያለ መከላከያ ሲገኙ እነሱን ያጠቃል። ከዛም አልፎ አሁን ብዙውን ጊዜ ሆስፒታሎችን ይዘው ያሉት በከፍተኛ ደረጃም የታመሙ ያሉት የብሪቲሽ የእንግሊዝ ልዩ ዝርያ የሆነውን ቫይረስ የሚያጠቃቸው ወጣቶች ናቸው። ኦኬ ዶክተር አብ ምጠይቀው ምንድነው ለምሳሌ አሁን ባለንበት ሁኔታ ባለንበት ደረጃ ክትባቱ እየተወሰደ ነው። ነገር ግን እንደምንመለከተው ከሆነ የሟቾችም ሆነ የበሽተኞች ቁጥር በመጨመር ላይ ነው። አሁን ከክትባቱ በስተጀርባ ያለው እውነታ ምንድነው? የቫይረሱን መቆጣጠር አለመቻል ነው ወይንስ የበሽተኞቹ ላይ የሚያደርጉት ጥንቃቄ እንዝላልነት ነው ወይም ደግሞ ራሱ ይሄ ፋይዘር ወይም የሚሰጠው ክትባት አልሰራም ማለት ነው? ምንድነው ሚስጥሩ? በጣም ጥሩ ጥያቄ ነው። ይኸውልህ ሁለት ቀስቶች አሉ በሁለት አኳያ የሚጓዙ። አንደኛው ክትባቱ ነው። ክትባቱ በሽታውን እያቃለለ እያወረደ አገሪቱን ነፃ ወደምትሆንበት ደረጃ ሊያደርስ የሚችል ነገር ነው። ሌላው ደግሞ ይሄ ከእንግሊዝ ሀገር የመጣው ዝርያ አለ። ከእንግሊዝ ሀገር ብቻም ሳይሆን በሀገራችን ብዙ አልበዛም እንጂ የደቡብ አፍሪካም የብራዚልም ዝርያዎች አሉ። እነዚህ ዝርያዎች ምንድን ነው? ሰዎች ማለት ነው? ዝርያ የቫይረሱ ዝርያ የቫይረሱ ተጨማሪ ማለት ነው። አንድ ነገር ጥሩ ጥያቄ ነው። ያንን መረዳት ያስፈልጋል። ለምን ይሄ ቫይረስ ቫይረሶች እንግዲህ ወይም ጠንቆች እነዚህ በሽታ የሚያመጡ ጠንቆች በሁለት ይከፈላሉ በትልቁ። አንደኛው ዲኤንኤ ቫይረስ ይባላል፣ ሁለተኛው አርኤንኤ ቫይረስ ይባላል። እንደ ሻፓት ወይም ኢንፍሉዌንዛ፣ ኤድስ፣ ኤቦላ እና ኮሮና የአርኤንኤ ዝርያዎች ናቸው። ምንድነው የአርኤንኤ ዝርያ? አንዱ ባህሪው ቀን በቆጠረ ቁጥር ቀን ባለፈ ቁጥር ይባዛና ራሱን ይለውጣል። ኤድስን ማጥፋት ችግር ሆኖ የነበረ በሰው ዘር ላይ ኮቱን ይለዋውጥ ነበር በየጊዜው። ለምን? እሱ ራሱን እንግዲህ ለማዳን ብሎ ነው ቫይረሱ። ይሄም ኮሮና እንደዛ ያደርጋል፣ ኮቱን ይለውጣል። ኮቱን ለውጦ እንግሊዝ ሀገር ውስጥ አንድ ልዩ እንግሊዝ ሀገር ኮት ተገኘ፣ ልዩ ቫይረስ ተገኘ ማለት ነው። ደቡብ አፍሪካ ውስጥ ሌላ ተገኘ። እስካሁን እንደምናውቀው እስከምናውቀው ድረስ ሁለቱም ወይም ሶስቱም በዚህ በክትባት ራሳቸውን ዝቅ አድርገው ይሰጣሉ። ለክትባት ማለትም ክትባት ያሸንፋቸዋል።
ግን ቁጥሩ የበዛ የሄደው ለምንድን ነው ብለሃል ጥሩ ጥያቄ ነው ቁጥሩ አልቀነሰም ክትባቱን ተከብትበን ስናበቃ ማየት ነበረብን ቁጥሩ ዝቅ ማለት ነበረበት ተነካም ይባለው ሰው በየቀኑ ያ ችግሩ ምንድን ነው ክትባቱ ባይኖር ኑሮ ቁጥሩ ወደ 100 ሺህ ሁሉ ይደርስ ነበር ይሄ ትንሽ ቁጥር አነስተኛ ሆኖ ስቴብል ሆኖ የቆየው ወይም ደግሞ ሳይለወጥ ለብዙ ቀናት የቆየው ዝርያው ክፉ ሆኖ እየተባዛ ግን ክትባቱ እየቀረፈው አሁንም ያለው ከፍተኛ ቁጥር በእንግሊዙ ዝርያ ብቻ ተጠቅተን ቢሆን ያለ ክትባት ብዙ ደረጃ ብዙ ቁጥር ይደርስ ነበር ይሄንን ከየት ነው የምናየው አሜሪካን ሀገር ስንሄድ እናየዋለን ክትባት የላቸው በየጊዜው እንግዲህ ወደ 100 ሺህ ደርሷል ዛሬ መጀመሪያ ጊዜ 87000 ሰው ተነካ ብለው ደስታ ሙተዋል በአንድ ቀን እንግዲህ እዚህ ሀገር አሁን የተነካው ዛሬ የተነካው እንደሚመስለኝ ወደ 5000 ወይ 6000 ሰው ነው አዎ ዛካቢ ነው አዎ ከ9000 ይቀንሰናል እንግዲህ ዋናው ግን ያደለም ዋናው ቁጥር በጥኑ የሚታመሙት ሰዎች ሳይጨመሩ መቆየታቸው ነው ወጥራቸው አልጨመረም አቶ ቴዲ ሙንክ ጋቢ ዶክተር አቢ አሁን 67 ደቂቃ ከእንግዲህ ወዲያ የሚኖረው ጥያቄ ካላችሁ እናንተ ማብራሪ አይደለም ጠይቀው አሁን ጥያቄ ካላችሁ ባስቸኳይ አጭር ጥያቄ ጋቢ መጠየቅ ፈልጋለሁ ለምሳሌ አሁን ይሄን እያስተላለፍን እያለን በስርጭቱ መልእክት እየተላኩትን አይቼ ነበረ እና ከዚህ ላይ አንድ የትርክርክ የምትባል የላካቸው ምንድን ነው ኮሮና ወረርሽኝ በሽታ የሚባል ነገር የለም ይህ የፖለቲከኞች ያመጡት ነው የሚል ሁኔታ አለ በዚህ ላይ ዶክተር ምን ይላል አዎ ብዙ እንግዲህ ብዙ ዥንብር አለ ብዙ ወሬ አለ ይሄ ፌስቡክ እና ዩቲዩብ እና የመሳሰሉት ትልቁ የመኖሪያቸው ዘይቤ ብዙ ሰው ሲሰማቸው ነው አዎ ሳይቱ ገንዘብ ቋል ነው ብዙ ሰው ደግሞ አዎ ብዙ ሰው ደግሞ እንዲሰማ ትንሽ ውሸት መቀላቀል ያስፈልጋል ስለዚህ እንግዲህ ሰው ቃናል ቆበት አይደለም የሚሞተው በሽታ ይዞት ነው የሚሞተው እና እንደምንደምሉ ታቃለ ዶክተር እንደምንደምሉ ታቃሉ ሆስፒታል አውቆሩ ኮሮና ብለው የሚጽፉት አዎ በሚሞትበት ጊዜ ሰው እንግዲህ ያው እንደዛ የሚባል ነገር በትንሽ ህክምና የሚያውቅ ሰው ብዙም ባይሆን ትንሽ የሚያውቅ ሰው እንደዛ አይነት ህግ እንደሌለ ያውቃል ኮሮና አንድ ሰው ሲሞት የሞተበት ምክንያት በደንብ የሚገለጽበት የሚመረመርበት ውጤት ሁሉ ያስፈልጋል ዝም ብለህ የመሞቻ ሰርቲፊኬት መፈረም ነውር ነው አይደረግም ከክል ነው እንጂ በኤቲክስ ነው ወንጀል ነው እና ብዙ አይነት ወሬዎች አሉ ብዙ ጅምብር የሚያመጡ ወሬዎች አሉ ዋናው ትልቁ ቁም ነገር ግን ሰው እዚህ ሀገር ያለው እንግዲህ ድሮ በእኛ ሰው ረገድ ትንሽ እምነትን ዝቅ የሚያደርግ ነገር ነበረ ከኢትዮጵያ ሲመጡ ሴቶቻችን መርፌ የተወጉ ሳውቁት የመውለድ መከላከያ ነው ይላል መካን ያደርጋል ይላል ትክክል ነው ያ እምነት የሚያጎድል ነገር ነው ወደውነትም ነው ኦኬ የበፊቱ ነው የበፊቱ ነው ግን አሁን ምንድነው ለየት ምናረግ ወይ ነገር በእኛ ብቻ አይደለም ባለም ውስጥ ያለ ነገር ነው ክትባቱም ለኛ ብቻ አይደለም የተሰጠው እስራኤል ሀገር ላለው ህዝብ በሙሉ ነው የውጪ ሰዎች ይገርማል አሜሪካ ያሉ ጓደኞቼ እባክህን እስራኤልን እንምጣና ተወቅተን መለስ ይላሉ እንግዲህ እኔ ማቀው ለምሳሌ አሜሪካ ውስጥ አሎ እንግሊዝ ውስጥ 2002 ዓመተ ምህረት ነው የተቀጠረው አዎ ይሄው እንግዲህ በእጅ ያለ ወርቅ እንደ መዳብ ይቆጠራል ለምሳሌ ያህል አሁን ህንድ በአለም በህዝብ ዛትም በጣም በርካታ ህዝብ ያላት ነች አፍሪካም እና ህንድ ለምሳሌ በመጀመሪያዎቹ አካባቢ ያው ቲቪ በሽታ በብዛት ተታወቀ ነበር እና ለቲቪ በሽታ የሚሰጥ ቢሲጂ የሚባል ክትባት ነበር እኛም በኢትዮጵያ አንዳንድ ቦታ ላይ ይሰጥ ነበር ይሄ ቢሲጂ የተባለው ክትባት በሰዎች ላይ ይሄን ያሁን ኮሮና ቫይረስ ላይ ተጽኖ ያመጣል በሚል ግምት ህንድም እንደዚህ ተታላለች አሁንስ እዚህ ከአፍሪካ ወደ እስራኤል ገባ የሚባለው ማህበረሰብ ይሄ የቢሲጂ ክትባት አስተዋጽኦ አለው ብለ የሚል ግምት አለ አንድ ጥሩ ጥያቄ ነው ለምን ባለፈው ገና ሲጀመር ያለምን ህብረተሰብ ያስደንቆት የነበረው ነገር ምንድነው እንዴት አፍሪካን አሁን ያን ያህል አላጠቃትም እና መጀመሪያ ላይ ጀርመኖች የሆነ ስታዲ የሆነ ጥናት ጀምረው ነበር አልጨረሱትም ጀምረው ነበር ምን ብለው ነበር
ይሄ ቢሲጂ እንግዲህ አፍሪካን ሚለያት ከሌላው የሳምባ ነቀርሳን ክትባት ተከተባለች እና እሱ ይሆን ወይ እነዚህን ሰዎች በኮሮና እንዳይጎዱ ያደረጋቸው በሚል ብዙ ጥያቄዎች ተነስተው ያንን እስቲ እንፈትናን ምርምር ብለው ወደ ምርመራ ገብተው ነበር። የሚያቋጭ የሆነ ውጤት የለው የሚያጥናት እስከዛሬ አሁንም ድረስ እየተካሄደ ነው። ቁም ነገሩ አፍሪካም ውስጥ አፍሪካ እንግዲህ በተለያዩ ወረሽኝ ተይዛ የለመደች ሀገር ነች። በየቦታው ስትይ በአፍሪካ ውስጥ ያለ አሁን ኢቦላ ኮንጎ ውስጥ ተነስተዋል ይባላል ችግር ያመጣ ነው። እንግዲህ በተለያዩ ወረርሽኞች አፍሪካ ህዝብ ራሱን ሲመጣበት ቶሎ ብሎ መጠንቀቅ ይችላል ያውቅበታል። እንደ እስራኤል ሀገር አይደለም በግድ ያስገደድክ ባካቹ እነን ጭምብል አርጉ ባካቹ ከሰው ተራራቁ ብትለምን ብትሰራ ውሸት ነው ይሉሃል። አንተማ ገንዘብ እየተቀበልክ ነው ይሉሃል። የማይሉት ነገር የለምና እንደዛ አይደለም። ስለዚህ ይሄ ቢሲጂ ነገር እውነት ይሁን እውነት አይሁን አላውቅም። ማውቀው አንድ ነገር ነው እቺ ጭምብል ትከላከላለች ከሰው መራራቅ በዚህ በክፉ ቀን ህይወት ያድናል። ክትባት ደሞ ከተገኘ ትልቅ ቁም ነገር ነውና መከተብ ግዴታ ነው። አንድ ጥያቄ ዛሬ ነው እየጨረስን ነው አንድ ባጭሩ ቫይረስ ሪላክሴሽን አክሽን አለው እሱ ጥሩ ጥያቄ ነው። ለምን ከክትባቱ አንጻር በጣም ጥሩ የሆነ አመዛዘንን የሚሰጥ ችሎታን የሚፈጥር ነገር ነው። ለምን ኮሮና የተያዘ ሰው ዛሬ ሊድን ይችላል ነገ ሊድን ይችላል የዛሬ ወር እንደገና ተመልሶ ያገረሻል የዛሬ አመት እንደገና ተመልሶ ያገረሻል። ክትባት የተወጋ ሰው ግን ምንም በሽታ ማያገኘው እንደገናም ደግሞ የጎንዮሽ ውጤት የሚባሉትን በሙሉ በጣም ዝቅ ያሉ ናቸው። ተመልካቾቻችን ሙሉን ውይይት የፊታችን ሁሉ ከምሽቱ 6 ሰዓት ከ5 ደቂቃ ላይ በጣቢያችን 140 በሆትና በየስ እንዲሁም በፌስቡክ ገጻችን ከዚህም ከዚያም ዝግጅታችን ይዘን እንቀርባለን። እንዳያመልጣችሁ ተጠባበቁ። ማስታወቂያ ከማስታወቂያ ተመልሰናል። የመጋቢት ወር መጨረሻ ምርጫ በከፍተኛ ሁኔታ እያነጋገረ ነው። የአገር ውስጥ ጸጥታ ጥበቃ ምክትል ሚኒስትር ከሊኩር ፓርቲ አቶ ጋዲ ባርከን በያዝነው ሳምንት እሁድ ለምሽቱ የወቅታዊ ዜና ክፍለ ጊዜያችን ጋብዘነው ነበር። በሰፊው አነጋግረነዋል። ውይይቱንም የመሩት አይቸው ባየና ጋቢ ወርቁ ነበሩ። እንዶ እንኳን ደህና መጣ። እንኳን ደህና ቆያችሁ አይቸው ጤና ይስጥልኝ። እንግዲህ በዛሬው ለምናደርገው ቃለ ምልልስ ባልደረባዬ ጋዲም በዙም አብሮን ስማደገኛል። ጋቢ ላንተም ሰላም ብያለሁ። ተነስተልኝ አይቸው ጤና ይስጥልኝ ምክትል ሚኒስተር አቶ ጋዲ ባርከን። ጤና ይስጥልኝ አቶ ጋቢ። እንኳን ደስ ያለ ማለት ይቻላል። እንግዲህ አንተ ይያልኩ ነው መጣራህ። እንኳን ደስ ያለ ማለት ይቻላል። በተለይ በሊኩድ ፓርቲ ውስጥ 17ኛ ቦታ ማግኘት ማለት ቀላል አይደለም። በመጀመሪያ ደረጃ አመሰግናለሁ። ያው እንኳን ደስ አለ የሚባለው ህዝቡ ነው እኔ አይደለሁም። ማለትም ይሄ ቦታ ለጋዲ ተወልዶ ለሚተጻፈው ምን የስምዛው ላይ ጋዲ ቢባልበት ለትውልድ ኢትዮጵያኖች በተስራሎች የነሱ ቦታ ነው እንጂ እንደኔ ይግሊ ስለማላየው እና እንኳን ደስ አላችሁ የሚባለው ህብረተሰቡ ነው። እንኳን ደስ አለን በለው። እንኳን ደስ አለን እንበለው። አዎ እሺ። ሊኩድ ፓርቲ እንግዲህ አሁን በተለይ የኛ ህብረተሰብ በተመለከተ አዲስ ያወጣው አጀንዳ ወይም ሐሳብ እቅድ አለ? በመጀመሪያ ደረጃ እንግዲህ በዚህን አመት ነው ከፖለቲካ ከገባው ጀምሬ አንዳንድ ለውጦች እየታዩ ነው። በአሁኑ ሰዓት በተለያዩ ዘርፎች በትንሽ ጊዜ ጥምር መንግስት ከተቋቋመ በኋላ እንዲያውም በቀጥታ አብዛኛውን ስራ የሚሰራላቸው እኛ በተስራለች ናቸው ኢትዮጵያኖች ናቸው። ይህም ደግሞ ከጠቅላይ ሚኒስትሩ ጋር አቶ ቢንያም ናታናው በፊት ከካሆን ላባን ያለው ወደ ሊኩድ የመጣዋቸው በሙሉ አንድ ባንድ ጠቅላይ ሚኒስትሩና እኔ የተስማማንባትን ጊዜ አጭር ስለሆነ ነው እንጂ ይህ መንግስት 4 አመት ቢይዝ ኑሮ የበለጠን እንሰራለን። ግን በአጭር ጊዜ ሁኔታዎችን እየሰራን ነው። ይህም በተመለከተ እንግዲህ ዋናው እኔ ሰዎች ሲጠይቁኝ ጋዲ ምን ሰርተሃል ሲሉኝ ከተሰራዋቸው ሳይሆን
ህብረተሰቡ ያመጣው ለውጥ ዘንድሮ አንደኛ ስለ ኢትዮጵያውያኖች ከፈረንጆች ያላቸው ሐሳብ እንዴት እንደተቀየረ ፈረንጆች ለኢትዮጵያውያኖች ያላቸው አመለካከት እንዴት እንደተቀየረ እኛ ከየፖለቲካ ሚና በከፍተኛ ሁኔታ እንደምንጫወት እስካሁን ድረስ ከጨዋታው ውጭ ነበርና እና በዚህ አመት ውስጥ እኔ ባደረኩት ርምጃ እኛ ኢትዮጵያውያኖች ብቻ ሳይሆን የእስራኤል ሀገር የፖለቲካው በሙሉ እኛ በወሰድናት ርምጃ ምን አይነት ለውጥና እንቅስቃሴ እንደመጣ ሁለተኛ ጠቅላይ ሚኒስትር ናታንያው እኛን አልባ ሄዶ ነበር አልተሳካላቸው በሶስተኛው ግን ከኛ ጋር እኔ ከካሆላ ባንቆች ወደ ድኩር ስመጣ ሆብሎ ህብረተሰቡ ይህ ቅዱስ ህዝብ አላማውን የማይረሳ ህዝብ ባንድ ላይ ሆብሎ እኔንም ተከትሎ ጠቅላይ ሚኒስትሩና አምኖ በሶስተኛው ጠቅላይ ሚኒስትር መንግስት አቋቁመው ሊሰሩ የቻሉበት በእኛ ላይ እንደሆነ ሁሉም ያውቃል። ጠቅላይ ሚኒስትሩ ይሄን በደም ጠንክቀው ያውቃሉ። እሳቸው ከኔ እሳቸው ከቢሮ ጠርተውኝ ምርጫውን እንደጨረስ ነው ከአመሰግናለሁ ብለው እኔን ካመሰግኑ በኋላ የጋኔታ አሮሃ ቴላቪቭ ማታ ውጤቱላ ሲነገር ከዛው ላይ ራሳቸው ወጥተው ከመድረክ ለትውልድ ኢትዮጵያውያኖች ቤተ እስራኤሎች እንኳን ወደ ቤት ተመለሳችሁ በእናንተ ላይ ይደርሰናል በማለት ራሳቸውም ተገለጽ አድርገዋል። ይህም ደግሞ እንደሳቸው ሐሳብ አባባል ግምት ከ70ሺ የማያንስ ኢትዮጵያን ድምጽ ለልቅ አዲስ እንደተቀበለ ነው እና ይሄ ነው ዋናው ለኛ ለህብረተሰባችን ምን ምን ተሰራ ብለን ብንዘረዝረው በገንዘብ የማይመጠን ትልቅ ስራ የተሰራው እኛ ራሳችን ከፍ አድርገን ከ40 አመት በኋላ ኢትዮጵያኖች እንደማይናቁ አድርገን እንድንራብጉና እንዲያድርጉናል። እሺ ጋቢ ጥያቄ ካለ አጠራ አድርገ አው በመጀመሪያ ደረጃ ያው እንግዲህ በአስተማማኝ ቦታ የሚገኘው ከሁሉም ተወዳዳሪዎች መሐከል አቶ ጋዲ ኢቫርከን ነው። እሱ እንግዲህ በየክነሴት አባል እንደሚሆን በትክክል የተረጋገጠ ጉዳይ ነው ማለት ነው። በዚህ ላይ መጠይቀው ምንድነው የኛ ህብረተሰብ አሁን ከሁለት ከሶስት ሊከፈል ነው ማለት ነው። ለምሳሌ በካሆን ላባን ወይም ደግሞ ሰማያዊ ፓርቲ በኩል በዚያ ወይዘሮ ሚኒስተር ፕኒና ታምኖሸቴ እሷ በሁለተኛ ደረጃ ትገኛለች እና እሷንን ለማስገባት ሲል ሰው ወደዚያ እንረባረባለን የሚል ሁኔታ አለ። እንዴት ነው ወደ ሊኩድ እናንተ ሰውነን የምትስቡ? ይሄ ቀላል ጥያቄ ነው። ማለትም እንግዲህ የካሆን ላባን ፓርቲ የሚሉት እንግዲህ ጠቅላይ ሚኒስትር ናታንያው መንግስት እንዳይሆኑ ጠቅላይ ሚኒስትርን ከስልጣን ለማውረድ ፈረመናል ተነስተናል ብለው እሳቸውም የክሊታ ሚኒስተሯን ከቴሌቪዥን ቁጭ ብላ ፈረማለች። ጠቅላይ ሚኒስትር ናታንያው ከእንደገና ጠቅላይ ሚኒስትር እንዳይሆንና እነሱ አብረው ከእሳቸው ጋር እንደማይቀመጡ ብለው ፈርመዋል። የኛ አይነት አስተማማኝ ያምን አይነት ለምሳሌ አሚር ፐረዝን ብንወስድ ራሱ ጥማቸውን ላጭተው ነበር መጨረሻ ላይ አብረው ገብተው ነበር። ይሄ እንኳን አስተማማኝ መስሎ ይታይ እንዲሁ ለምርጫ መሰለኝ ይሄን የተጠቀሙበት። እና አሁን ለኛ የኛ የኢትዮጵያን ህብረተሰቦች ደግሞ ጠቅላይ ሚኒስትር ናታንያው እንዲቀጥል የሚፈልግ ሰው ካለ እርግጠኛ ነኝ የኛ ቤተ እስራኤሎች በሙሉ እስራኤል ሀገር ያለን የቀኝ ክንፍ ሀገር ወዳድ ሃይማኖተኛ ወዳድ ነው። ከዚህም ደግሞ እኔ መራሴ 17 ቁጥር መኖሬ ጠቅላይ ሚኒስትሩ ለምሳሌ ከእንደገና ቢሾሙ መንግስት ቢቋቋም ጠቅላይ የሊኩድ ቢመራ በሚመጣው መንግስት እርግጠኛ ነኝ ከመንግስት ጠረጴዛም እኛ ማብረ ልንሳተፍበት እንችላለን። እንግዲህ በአሁኑ ሰዓት ሊኩድን ለመምረጥ የሚያስፈልገው አንደኛ ጠቅላይ ሚኒስትር በአሁኑ ሰዓት የእስራኤል አገር በኮሮና በኢኮኖሚው በተለያየ ነገር በጣም የሚያስደነግጥ ጊዜ እስካለን ድረስ እቺን አገር ማን ነው የሚመራት? እኛ ከህብረተሰባችን ወጣ ብለን ደግሞ ስለ አገሪቱ ማሰብ አለብን። የኢራን በቃ ይሄን ቦምብ ዓለም ታጠፋ ቦምብ እየተዘጋጀ ነው። ይሄን በተመለከተ ማን ነው አገሪቱን እንደሚመራት? ለኛ ህብረተሰብ ምን እንደተደረገ በአልያው በቄሶቹ በወጣቶቹ በፖሊስ በኔ ባለውበት ስልጣን እንኳን በግማሽ አመት ውስጥ ስንት ባለ ስልጣኖች ነው ኢትዮጵያኖች የገቡት? ስንት ወጣቶች ነው አሁን ለምሳሌ በፖሊስ የማይታሰሩት? ይሄ ሁላ የወረደው በትንሽ ጊዜ ነው። እና እኛን ሊኩድን ለመምራት ቀላል ነው። ህብረተሰቡም እኔም አለሁ እዚህም አለን መሳተፍ አለበት ማለት አሁን አሽ ጋቢ አጠራር ገሳታችን ወዳሊያ ነው መምጣት ፈልጉ ባሊያ ለምሳሌ 2000 ወገኖቻችን ይመጣሉ ተብሎ ተወስኖ 2150 አው ሁለት 150 150 ከደፍት የነበሩ ተኛ 400 ይመጣሉ ተብሎ ከ2018 የተወሰነ ነው ያስካውን ድረስ ተግባራዊ አልሆነም። እና 2000 ይመጣሉ ተብሎ አሁን እየተጠባበቁ ካሉት እስከ ተሳስወ ወይም እስከ 12ኛው ወር 2020 ሁሉም ይጠናቀቃል ተብሎ ነበር።
አሁንኛ ጠር አንደኛው ወር አልፈናል ወደ ሁለተኛው ወር ገብተናል መቼ ነው እንግዲህ እነዚህ 2000 ወገኖቻችን ወደ እስራኤል ሀገር የሚገቡት ሌሎች ተዛይ የሚጠባበቁት ለነሱ ምን አይነት ፕሮግራም መንግስት ይዟልኝ ስለዚህ ጉሶች በዚህ ላይ ሆነ ጋዲ ጥያቄን አጥራ አርገው ጥያቄን አሳጥረው አዎ በቃ ገብቶኛል ለጥያቄው እኔ ከዚህ ከክነሰትም ከመንግስትም ኢትዮጵያ ሀጅ ሳልም ወገኖቻችን ፊት ለፊት ቆሜ በሚያሳዝን ሁኔታ የተናገሩትን ሰምቼ ከመጣው በኋላ መንግስትና መንግስትን እስራኤል ሀገርን ከተነጋገ መንግስት ካሳመንኩ በኋላ እኔም ከክነሰቱም ሁላቸው የእስራኤል መንግስት 8000 የሚሆኑ ቤተ እስራኤሎች ቤተሰብ ያላቸው እስራኤል ኢትዮጵያ የሚገኙት በሙሉ ይምጡ ብዬ ስናገር እኔን ሌሎችም የክሊታ ሚኒስተርም ዶክተር አብርሃምም እንደሚመስል ከሆነ ራስን ጋቢም የኔውን ሐሳብ ሳይቀበሉ ወደ 4500 ይምጡ ብለው ፈረሙ። ከ4500 ይምጡ የተባለውን እኔ ራሴ እንዴት ይሄ 4500 ይሆናል ብዬ ከዚህ መጥቼ ተናገርኩ። ከዛም በኋላ ጨርስ አሁን ጨርስ ሰዓታችን ሁለተሽው ለምን ተግባራዊ ጋቢ 8000 ከረና ሁለተሽው ለምን ተግባራዊ አልሆነም? አንድ ጊዜ ቆየኝ ጋቢ አንድ ጊዜ ሰዓታችን አጥር ስለሆነች ከዛው ጀምራው ከጀመርከው መልሰ ጀምረህ ደርበ እንድትመልስ እንፈልገው። አሁን እነዚህ 2000 የተባሉት እንግዲህ በቅርቡ ይጠናቀቃል ይመጣሉ ማለት ነው። ከዛም በኋላ ያሉት እጣ ፈንታቸው ምን ይሆናልኝ? ባጠቃለለህ ከመጀመራውም ጥያቄም ባንድ ላይ አራ በመጀመራ 4500 ይመጣል ብለው የክሊታ ሚኒስተር ከክነሰቱ አቀረበች። ይሄ ያንሳል ብዬ ስከራከር አይተውተው ብለው ዝም አሉ። እኔ ህዚህ መጥቼ ተናግሬዋለሁ፣ ለህብረተሰቡም በራዲዮም ተናግሬዋለሁ፣ በክነሰቱም ተናግሬዋለሁ። እኔ የፈለኩት 8000 የሚሆኑ ባንድ ላይ እንዲመጡ ነው። ከዛም በኋላ ደግሞ 4500 እሺ ከተባብሉ በኋላ በጀርባ በዳር ሆነው ሌሎቹም የክሊስታ ሚኒስተር የምትመራውን ሐሳብ ግሩፕ ይዛ 1200 ተባለ። እንዴት ይሄ 1200 በማለት ጠቅላይ ሚኒስተሩና የገንዘብ ሚኒስተሩን በማሳመን ወደ 2000 አወጣሁት። እንደውም ይሄ 2000 የተባለው እንኳን እኔ ራሴ ካጨመርኩት በኋላ ነው። የኔ ዓላማ የነበረ ሁሉ ባንድ ላይ እንዲመጡ ነው ሳይቆራረጡ። ይሄ እንደውም 1200 የመጡት ይምጡ የ2000 ይምጡ የተባለው በስንት ጥረት ነው። እናንተም ታውቃላችሁ፣ ተመልካቾቻችንም ከክነሰቱም ከበራዲዮም ከዚሁም ቴሌቪዥን መጥቼ ተናገርኩት ነው። ይሄን አንደኛ ወደ ኢትዮጵያ ሌሎች የቀሩትን ደግሞ የአሊያ ጉዳይ የፖለቲካ አሊያ ጉዳይ አይደለም፣ የልኩድን ብቻ አይደለም፣ የካሆን ላባን የፍልግታ ወዳ ወዘተ የጋዲ ያንተ አይደለም፣ የጽዮናዊ ጉዳይ ስራ ስለሆነ ያንዳንዱ እድሉና መብት ስላለው ነው እንጂ ማንኛውም የፖለቲካ ሰው ስለቀሰቀሰለት አይደለም። ሌሎች ወደ ፖለቲካ መውሰድ የለባቸውም። ያንዳንዱ ግን መብቱን ተጠቅሞ እንዲመጣ እኛ ከዚህ ባንድ ላይ እጅ ጓንቱን እየሰራን ማስመጣት አለን እንጂ ነገ እኔ ወደኋል ከዚህ በፊት ዶክተር አብርሃም ንጉሴ የሰሩት ስራ በ30 አመት ውስጥ የሚደገፍ በጣም ልል የሚባል ስራ ሰርተዋል። እንዴ እንደ የሚመስሉትን አብረን መንቀሳቀስ ነው እንጂ ወደ ፖለቲካ እናስገባ። አመሰግናለሁ ለባልደረቦችም እንዲሁም ለምክትል ሚኒስትሩ። ሰኞ ደግሞ የቀድሞ የክነሰት አባል ዶክተር አብርሃም ንጉሴ ስለምርጫውና እንዲሁም ስለ አሊያው ተጨባጭ ሁኔታ በሰኞ ወቅታዊ ዜና ክፍለ ጊዜያችን በሰፊው አነጋግረናል። አሁንም በውይይቱ የተሳተፉት ጋቢ ወርቁና አይቸው ባየህ ነበሩ ነው። አሊያው ብንጀምር በያዝነው ሳምንት መጨረሻ የፍታችን አርብ 330 የሚሆኑ አዲስ ገቢዎች ይመጣሉ። እንግዲህ እንደዚህ የሚመጡት ካሁን በፊት ከተወሰኑተኝ ማለት 2000 እንዲመጡ የተወሰኑተኝ 150 ደግሞ ከዛ በፊት ሊመጡ ኖረው በተለያዩ ምክንያት ሳይመጡ የቀሩት ናቸው። እንግዲህ ከነዚህ ካንድ ላይ ሆነው እነዚህ አሁን 330 መጣው ከነዚህ ከተወሰኑት ስንት ይቀራሉ? ሌሎችስ እጣፍንታቸውስ እንዴት ነው የሚሆነው? ቀሪዎች ስንት ይሆናሉ? እንግዲህ በመሰረቱ ያው በዚህ በኮሮና በሽታ ምክንያት አየሩ መዘጋቱ ይታወቃል። በዚያ ምክንያት ባለፈው 2 ሳምንት ሊመጡ የነበሩት ወገኖቻችን እስካሁን ሳይመጡ ቆይተው አሁን ግን ዛዳ ታሪግም ወይም ልዩ ኮሚቴ ጉዳዩን ተመልክቶ ያው አርብ እንዲመጡ ተወስኗል። ስለዚህ በእግዚአብሔር እርዳታ አርብ ጠዋት ከዚህ ይደርሳሉ። ከዚያም በኋላ ደግሞ እንደሚቀጥል ተስፋለን። ስንት ይቀራሉ ማለት ነው? አሁን እነዚህ ከ330 ከመጡ በኋላ እንግዲህ ይኸውል ሂሳብ ውስጥ ስንገባ እስካሁን የመጡት 1200
69 ናቸው እስራኤል ሀገር የገቡት። አሁን አረብ የሚመጡት ደግሞ 330 ከመጡ እኔ ብዙ ጊዜ ቁጥሩን የምዘው እስራኤል ሀገርን ከተረገጡ በኋላ ነው። ይህ ከሆነ ለምን ከመጨረሻ ላይ እንኳን ለውጥ ያመጣሉ ይቀንሳሉ ወይም ይጨምራሉ? ስለዚህ በትክክል ከዚህ የሚመጡት ነው የሚቆጠረው። አሁን አረብ ከሚመጡት ጋራ ስንደምረው 1599 ይመጣሉ ማለት ነው ከ2150 ውስጥ። አዎ ስለዚህ ይሄ እንግዲህ ያው መቀነስ ነው 2150 እና 1599 መቀነስ ነው። በዚህ ላይ እንግዲህ ያው ወደ 600 ምናምን የሚቀሩ አሉ ማለት ነው። አዎ እንደዚያ ሊሆን ነው ወደ 651 እንደዛ አካባቢ። አዎ የሚሆኑ ወገኖቻችን ይቀራሉ ማለት ነው። እሺ እንበል መቼስ እነሱ አሁን ይመጣሉ መቼም ቢዜ ወሰደም ማልወሰደም ባጭር ጊዜም ሆነ መምጣታቸው አይቀርም። አንዴ ተወስኖ ሁሌ እንት ነው። ሌሎችስ ቀሪዎችስ እዛ ያሉትስ የነሱ ሁኔታስ ምን ይመስላል? እስከዚህ ወር መጨረሻ ድረስ ሁሉም ተቀለው እንደሚገቡ ተማመናለሁ። ምክንያቱም የኮሮናውም ሁኔታ አሁን እየተከፈተ ስለሚሄድ ኢባዳ ታሪግምም ስለፈቀዱ ይመጣሉ ብዬ ነው ማምነው። የቀረው ሁኔታ እንግዲህ ያው አዲስ ውሳኔ ለማስወሰን በአሁኑ ጊዜ በጣም ችግር ላይ ነው ያለው። እንደሚታወቀው የ2021 ባጀት ሳይልፍ በመቅረቱ ክነሴት ተበትኖ አገሪቱ ወደ ምርጫ ሄዳለች። አሁን በምርጫ ወቅት ላይ ያለው የሽግግር መንግስት ነው። የሽግግር መንግስት ደግሞ ባጀት መድቦ ውሳኔ አዲስ ለመወሰን ችግር አለ ነው የሚሉን። ስለዚህ ግን አላቋረጥንም እንዲቀጥል ነው። ስለዚህ አሁን የመጋቢት ወር መጨረሻ የሚደረገው ብሔራዊ ምርጫ ሊያደናቅፍ ይችላል ማለት ነው? አዎ ይሄ ታወቀ ነው። ምክንያቱም ማደናቀፉ ከምን ላይ ነው? የ2021 ባጀት የመንግስት ባጀት ሳይጸድቅ በመቅረቱ የሚቀጥለው ውሳኔ ወደ ካቢኔት ቀርቦ ሳይጸድቅ ቀርቷል አልቀረበም። ምክንያቱም ያለ ባጀት መጀመሪያ ባጀት ነው መጽደቅ ያለበት። ስለዚህ በዚህ ምክንያት እንግዲህ ነገሩ ተገፍቷል። ሆኖም ግን አንድ ያለው ሁኔታ ምንድነው? አሁን በተለያዩ በትግራይም በሌላም ቦታዎች ሆካ ሽቡት የሚመለከታቸው አሉ ስለተባለ ምናልባት ሚስራዳፕኒም ይሄንም እየሰራ ሊሆን ይችላል ብዬ ግምት አለ። ከቦታው የደረሰኝ ሪፖርት አለ። እሺ ጋቢ በዚህ ዙሪያስ ምን አመለካከታለ? አዎ እንግዲህ በመጀመሪያ ደረጃ እኔ ዶክተር አብርሃም ምናልባት ትላንትና ካቆምንበት ትላንትም ውይይት አካሄደ ነበር በዚህ ሁኔታ እና ዶክተር አብርሃምን ወደሳቸውም የተሰነዘረ ጥያቄም ስለነበረ ምናልባት ከዚህ ለመነሳት ፈልጋለሁ። ትላንት በዚህ አይቸው ምንም የምክትል ሚኒስተር ጋዲ ባርከንን በዚህ ላይ ቃለ መጠይቅ ይህን ጥያቄም ጠይቀን ነበረ እና እኔ የጠየቅኩትም ጥያቄ ይሄ መንግስት የወሰነው ውሳኔ እስከ ተሳስ መጨረሻ ድረስ 2020 መጠናቀቅ ነበረበት፣ ለምን ሁሎች አልመጡም የሚል ጥያቄ በጠየቅኩበት ጊዜ እኔ እንደውም ከመጀመሪያው እሳቸው የሰጡኝ ጋዲ ባርከን የሰጡኝ መልስ እኔ ፈልጌ የነበረ 8000 እንዲመጡ አቅርቤ ነበር። ይህን ግን ዶክተር አብርሃምና ፕኒና ታምኖ ሸቴ ሁለቱም በ1200 ብቻ ተስማምተው 8000 ይመጣሉ ያልነውን ውድቅ ሆነብን በሚል መልስ ነበረ የመለሱት። ለዚህ ላይ የምትለው መልስ አለ ዶክተር ግራንታ? አንደኛ ፍኒና እና አብርሃም ተስማምተው የሚለው ውሸት ነው። ስለዚህ መሰረት የሌለው ውሸት ነው። ይሄ ተለመደ ነው እና ይሄንን 100% የምቃወመው ሁኔታ ነው። ምክንያቱም ትክክለኛነት እውነትነት የለበትም። ስምምነት ይባል ነገር የለም። የተስማማ የለም። የስምምነት ተስማምቷል ካለ ያቀርብ የስምምነቱን ሰነድ። ይሄ ዝም ብሎ አጉል መናገር ግን ጥሩ አይደለም። በመሰረቱ የክሊጣዋ ሚኒስተር ያቀረበችው በወቅቱ ለባዳ ታሊያ በክሊጣ ለክነሴት 8000 ወገኖቻችን በጎንደርና በአዲስ አበባ የሚገኙ በ2015 በተወሰነው ውሳኔ መሰረት እንዲመጡ
ውሳኔ ሐሳብ ቀረበ። ከዚህ ውስጥ 2400 በ2020 ሊመጡ የቀሩት ደግሞ በ2021 ሊመጡ ይሄ ነበር የቅሊጣምን እና ያሊያ ሚኒስተሩ ያቀረበችው። በዚህ ላይ የባዳ ታሊያ በቅሊጣ የወሰነው ስምምነት አይደለም። ማንም ስምምነትን የጠየቀ የለም። የባዳ ታሊያ በቅሊጣ የወሰነው ውሳኔ ሰነዱ አለ የሚታይ የውሳኔው ሰነድ ፕሮቶኮሉ 4500ዎች በ2020 ባጀት ውስጥ እንዲጠናቀቅ በመንግስት ባጀትና እንዲመጡ የቀሩት ደግሞ በ2021 ይሄ የኮሚቴው ስብሰባ ውሳኔ ሳለ ዶክተር 2020 ባጀት ባለማለፉ ምክንያት መንግስት ያስቸኳይ 11 ሚሊያርድ ሸቀል ሲመድብ ከዚያ ውስጥ የ2000 ብቻ ነው ባጀት መመደብ ምንችል እንጂ 4500 ነን አሁን የመንግስት ባጀት ስላላለፈ ሊሆን አይችልም። እሺ ዶክተር መንግስት የካቢኔቱ ለ2000 ብቻ ባጀቱን መደበ። ይሄ ነው እውነቱ ፕሮቶኮሉም ሰነዱም የሚያስረዳ። ያስልን ኩራትና ኩራን ተመልካቾቻችን የዶክተር ዘና ፍለግዚያችን አሁን ይዘን እንቀርባለን። በሀገራችንና በአለም ዙሪያ የተከሰቱ የለቱ ዜናዎች፣ ፖለቲካ፣ ማህበራዊ፣ ደህንነት፣ ኢኮኖሚ፣ ስፖርትና ሌሎችን አቶ ሽሎሙ ዶክተር መልካሙ ተንታኞቻችን በቀዳማዊና አዳዲስ ርዕሶች ጋብለ ስለተይማ ማለት ዘወትር ከምሽቱ 9 ሰዓት በወቅታዊ ዜና ዝግጅታችን ይዘን እንቀርባለን። አይኢቲቪ ከማስተዋወቂያ ተመልሰናል። ክብራትና ኩራን ተመልካቾቻችን ኢትዮጵያና እስራኤል የ3000 ዓመት የጠበቀ የወዳጅነት ግንኙነት አላቸው። በአዲስ መልክም የዲፕሎማሲ ግንኙነታቸውን ካደሱ እነሆ 30 ዓመት ሆኗል። በእስራኤል ኢትዮጵያ አምባሳደር ክቡር አቶ ረታ አለሙን በያዝነው ሳምንት አነጋግሬው ነበር ነው። እስራኤል ቴል አቪቭ ከሚገኘው የኢትዮጵያ ኤምባሲ ጽህፈት ቤት ክቡር አምባሳደር አቶ ረታ አለሙን አነጋግራለሁ። ጤና ይስጥልኝ ክቡር አምባሳደር። ጤና ይስጥልኝ አቶ ፋሲል። እንግዲህ በተቻለ መጠን ሰፋ ያለ ውይይት ለማድረግ እንሞክራለን። ሁልጊዜም እናደርጋለን። ያው መጨረሻ ነው ማለት አይደለም፣ ግን ሰፋ ያለ ውይይት ነው እናደርገው። በመጀመሪያ በኢትዮጵያና በእስራኤል መካከል ያለውን ግንኙነት በማስመልከት የተለያዩ ዝግጅቶችን ስታደርጉ ቆይታችኋል። በሁለቱ ሀገሮች መካከል ያለው ግንኙነት እና መርሃ ግብር በአሁኑ ወቅት ምን ይመስላል? እንግዲህ በጣም አመሰግናለሁ አቶ ፋሲል። የኢትዮጵያና የእስራኤል ግንኙነት ታሪካዊ ነው። በዚህ ዓመት ኤምባሲያችን እንደገና የተከፈተበትን 30ኛ ዓመትና እንዲሁም የሁለቱን ሀገሮች የ3000 ዓመት ወዳጅነት ምክንያት በማድረግ የተለያዩ መርሃ ግብሮች አዘጋጅተናል። እንደምታስታውሰው ይሄን የጀመርነው በእስራኤል ታዋቂ የሆነው የሀሳብ አፍላቂ ተቋም INSS የኢንስቲትዩት ኦፍ ናሽናል ሴኩሪቲ ስተዲስ ጋር ያደረግነው የመጀመሪያው መርሃ ግብር ነበር። የሁለቱን ሀገሮች ልዩ ታሪካዊ ግንኙነት በመቃኘት ታዋቂ ምሁራን እንዲሁም የማህበረሰቡ ተወካዮች ባሉበት በተለይ የቤተ እስራኤል ማህበረሰብ ተወካዮች 3 በተገኙበት በጣም የሚያስደስት የሁለቱን ሀገሮች ታሪካዊ ግንኙነት በደንብ የሚቃኝ ውይይት አድርገናል። ይህ የመጀመሪያው ነበር በአይነቱ። በመቀጠል ደግሞ እንደዚሁ አሁንም ከተለያዩ አካላት በተለይ የእስራኤል ንግድ ምክር ቤት በተለይ እስራኤል አፍሪካ የንግድ ምክር ቤት ጋር በመሆን እንደዚሁ ሰፋ ያለ ውይይት አድርገናል። በዚህም የዚህ ውይይት ማዕቀፍ በጣም ያተኮረው እንደምታስታውሰው በኢትዮጵያ ያለውን የኢንቨስትመንት ፖቴንሻል በሚመለከት ነው። ከዚህ ጋር በተያያዘ ኢንቨስቲንግ ኢትዮጵያ በሚል ኢትዮጵያ ውስጥ ኢንቨስት ያደረጉ ትውልድ ኢትዮጵያውያን እስራኤላውያን ማለትም የቤተ እስራኤል ማህበረሰብ አባላት ሌሎችም የተሳተፉበት ሰፊ የመድረክ ውይይት አድርገናል። ይህ ውይይት በጣም ውጤታማ ነበር። የሁለቱን ሀገሮች
ታሪካዊ ግንኙነት በተለይ ደግሞ በኢኮኖሚ ዘርፍ ያለውን ወዳጅነትና ትብብር በማጠናከር ረገድ የተሰሩትን ስራዎች የቃኘ ውይይት አድርገናል። በመቀጠል እንደዚሁ አሁንም በኢኮኖሚ ዘርፍ በተለይ የቡና ንግድ ተሰስር ላይ ያለውን ሁኔታ በመመለከት አንድ እንደዚሁ በኢትዮጵያ እና በእስራኤል በንግድ ዘርፍ ያለውን ግንኙነት የቃኘ እንደዚሁ ሰፋ ያለ ምክክር አድርገናል። አመሰግናለሁ ለክቡር አምባሳደር። ሙሉውን ዝግጅት በያዝነው ሳምንት በረቦ ወቅታዊ ዜና ክፍለ ጊዜም ይዘን ቀርበን ነበር። ከዚሁ ጋር የተያዘ ነው ልብ በሉ። በኢትዮጵያ ህዝብና በቤተ እስራኤላውያን መካከል ያለውን ትስስር ወንድማማችነትና እህታማችነት በኢትዮጵያ ውጭ ጉዳይ ሚኒስትር ጽህፈት ቤት ሚኒስትር ዴታ አምባሳደር ብርቱካን አያ ነው በሙሉ ልብ እንዲህ ብለው ተረከዋል ወይም እንዲህ ብለው አብራርተዋል ነው። አምባሳደር ብርቱካን አያ ነው በውጭ ጉዳይ ሚኒስትር በኢትዮጵያ ውጭ ጉዳይ ሚኒስትር ሚኒስትር ዴታ ነው። ደህና ይስጥልኝ ክቡር አምባሳደር፣ ክቡር ሚኒስትር ዴታ። ደህና ይስጥልኝ፣ እንደምን አረፈዳችሁ? መጀመሪያ እናመሰግናለን በዚህ ውይይት በመሳተፎ። እንደሚመስለኝ እንደሰማሁት ከሆነ ከእስራኤል ነበሩ የመጀመሪያ ጊዜው አይደለም? እርግጥ ከኛ ጋር የመጀመሪያ ጊዜ ነው ውይይታችን። ይህ በእስራኤል የሚገኝ ኢትዮጵያ ቴሌቪዥን ጣቢያ ነው። ፋሲል ይባላለሁ። ክብርት አምባሳደርና የሚኒስትር ዴታ፣ መጀመሪያ እንደምን ሰምተዋል? በእስራኤል የምንኖር ትውልድ ኢትዮጵያውያን በትውልድ አገራችን ያለውን ሁኔታ እንከታተላለን። በዚህ ወቅት በውጭ የሚኖሩ ትውልድ ኢትዮጵያውያን ድጋፍ እንዴት እንደነበር፣ በተለይ ቤተ እስራኤል ማህበረሰብ እንቅስቃሴ በእናንተ በኩል እንዴት ይታያል? አመሰግናለሁ ፋሲል። እንግዲህ እንደተባለው በውጭ የሚኖሩ ኢትዮጵያውያን ትውልድ ኢትዮጵያውያን በተለይ ካለፈው አንድ ዓመት ወዲህ በሀገራቸው ልማትና እድገት ተሳታፊ ናቸው፣ የተሳተፉም ነው ያሉት። በተለይ በአገር ጥሪ በሚደረግላቸው የልማትና ሰብአዊ ድጋፍ በኩላቸውን አስተዋጽኦ እያደረጉ ነው ያሉት። እንግዲህ በእስራኤል የሚኖሩ ቤተ እስራኤላውያንም እንዲሁ የበኩላቸውን አስተዋጽኦ እያደረጉ ነው ያሉት። ለምሳሌ የኮቪድ ወረርሽኝን ለመከላከል እና ለመመከት በአይነትም በገንዘብም ድጋፍ አድርገዋል። ለዳሴ ግድብ ግንባታ በተለይ ከሙሌቱ ወዲህ የሙሌቱ ዜና ከተሰማ ወዲህ እንዲሁ የበኩላቸውን አስተዋጽኦ እያደረጉ ነው ያሉት። እንዲሁም በቅርቡ በህግ ማስከበሩ ለመከላከያ ሰራዊታችን ሰብአዊ ድጋፍ በአይነትም በገንዘብም እየደገፉ ነው ያሉት። ሌላውና በተለይ ደግሞ እኔ ኮሚቴው የማስተባብረው የቅርቡ የገበታ ለሀገር ድጋፍ ውስጥም እንዲሁ ቤተ እስራኤላውያን በእስራኤል የሚኖሩ ቤተ እስራኤላውያን አስፈላጊው ድጋፍ እያደረጉ ነው ያሉት። ባለፈውም እንዲሁ በሚዲያ ገልጬዋለሁ። ስለዚህ በእስራኤል የሚገኙ ቤተ እስራኤላውያን ሁለገብ ድጋፍ እያደረጉ ነው ለሀገራቸው፣ ለትውልድ ሀገራቸው፣ ለኖሩበት ሀገር መልሰው እየከፈሉ ነው የሚል እምነት ነው ያለኝ። ጥሩ ነው። ይሄ ያው ይህንን ምስጋናም ያው በቀጥታ እናስተላልፈዋለን። እንግዲህ እኛ ጋም ያው የኮሮና ወረርሽኝ በሽታ ባለንበት ተጨባጭ ሁኔታ ምክንያት ብዙ ማድረግ እንኳን እንዳልተቻለ እና ወደፊትም ብዙ ለማድረግ ተስፋ በህብረተሰባችን ዘንድ እንዳለ እናውቃለን። ክብርት አምባሳደር፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የመሪነት ኃላፊነቱን በተቀበሉበት ጊዜ ጀምሮ ባለፉት ዓመታት በኢትዮጵያ የተጀመረው ለውጥ በህዝቡ ዘንድ የፈጠረው ተስፋ፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ መስኮች የተደረጉ ለውጦች በሁሉም ይደገፋል። በቅርቡ ገበታ ለሀገር በሚለውን መርሃ ግብር በእስራኤል ያሉት ወገኖች ያደረጉት አስተዋጽኦ ጉልህ በሚል በመገናኛ ብዙሃን አስተያየት ሰጥተው ነበር። እስኪ ለየት ባለ ሁኔታ ትንሽ ተጨማሪ ማብራሪያ ቢሰጡን። እሺ፣ አመሰግናለሁ። እንደተባለው እንግዲህ ክቡር ጠቅላይ ሚኒስትራችን በተለይ ባለፉት ሁለት ዓመት ወዲህ የሀገር ልማት በመተባበር መንፈስ መሆን አለበት የሚል መርህ ይዘው መጀመሪያ በተለይ የአዲስ አበባን የማስዋብ እና የቱሪስት መስህብ ከማድረግ አንጻር እንዲሁም ደግሞ ስራ ከመፍጠርም አንጻር
ያለመ ያው ሸገርን የማሳብ ከኤርፖርት እስከ እንጦጦ ድረስ ሸገርን የማስዋብ ወንዝ ዳርቻዎችን የማስዋብ ባለፈው እንዳያችሁት የዚህ የሸገር ፕሮጀክት የወዳጅነት ፓርክ ተጠናቆ ለህዝብ ይፋውናል። እንጦጦ ፓርክም እንዲሁ ለህዝብ ይፋውናል። የታላቁ ቤተ መንግስትም እንዲሁ ታድሶ ናምሮ ለህዝብ ይፋውኖ አንደኛ ህዝቡ ሀገር ውስጥ ያለው ህዝብ ለቱሪስት መስህብነት ያገለግላል፣ አካባቢ ይዋባል፣ እንዲሁም ደግሞ ስራ እድልን ፈጥሯል ማለት ነው። እኛ እዚህ እስራኤል ያደግነው ለእኛ ቤተ እስራኤላዊ መተለይ ትልቅ ክብር ነው። ኢትዮጵያ ከአፍሪካ ሀገር ከሌሎች የእስያ ሀገሮች በተለየ ሁኔታ ይህ ንብረት ያላት እዛ አካባቢ የሚባሉት ንብረቶች የምናውቀው የሩሲያ የግሪክ የመሳሰሉት ነው። ኢትዮጵያ ከአፍሪካ ከምስራቅ አፍሪካ ልዩ ሆኖታ ይህ ንብረት መኖሩ ለእኛም ትልቅ ክብር ነው። እዚህ ላይ ለማጠቃለያ ያህል ይህን አጋጣሚ በመጠቀም ክብርት አምባሳደር ለህብረተሰባችን ለቤተ እስራኤላውያን እዚህ የሚያስተላልፉት አጭር መልእክት ካለ። እንግዲህ ቤተ እስራኤላውያን አንደኛ እዛ ቅድም እንደጠቀስኩት እናንተ እዛ አላችሁ፣ ታሪካዊና ሃይማኖታዊ ትስስራችን እዛ አለ፣ ገዳማት አሉ፣ ህንፃዎች አሉን። ሶፈርጀ ብዙ ትስስር ነው የሚያስተሳስረን ነገር አለ ማለት ነው። ስለዚህ ከዚህ አንጻር በቤተ እስራኤል የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን አደረጃጀቶች፣ ሚዲያዎች እንዲሁ በሀገራችን ገጽታ ግንባታ በተለይ አሁን ባለንበት ሁኔታ የሀገራችንን ገጽታ ሊያጠለሹ ቀን ከሌሊት የሚሰሩ ቡድኖች፣ ኃይሎች፣ ግለሰቦች አሉ እና ይህንን በመመከት በጋራ ተባብረን ኤምባሲያችንም እዛ አለ ከሀገር ቤትም በሚተላለፉ መልእክቶች መሰረት በማድረግ እናንተም የእናንተ ሚዲያ እንደዚሁ የሀገራችንን ገጽታ በመገንባት እንድታግዙን በዚህ አካባቢ ጥሬ እናሳልፋለሁ በዚህ አጋጣሚ። በሁለተኛ ደረጃ እንግዲህ ኤምባሲያችን ቅድም በጠቀስኩት መሰረት ታሪካዊና ሃይማኖታዊ የሆኑ ቅርሶቻችን እዛ በመጠበቅ በጋራ መተባበር ይጠይቃል። የንግስት ዘውዲቱ ህንፃንም አሁን ቅድም ባደረግነው ጉብኝት በገለጽኩት አሁን እድሳቱ ተፈቅዷል። ኤምባሲያችን ስራውን ቅድመ ስራውን ጀምሯል። የቤተ እስራኤላውያን ድጋፍ የሚያስፈልጋል። በጋራ በመተባበር ቅርስነቱን ጠብቀን ነው የምናድሰው። እሱም ላይ አስፈላጊው ትብብር እንድታደርጉ ነው። ከዚህ በፊት የተጀመረውን ደግሞ ድጋፍ እንግዲህ ለገበታ ለሀገር ቅድም እንዳልኩት የእናንተ ሚና አንበሳውን ድርሻ ይዟል። እንዲሁም በቀጣይም ድጋፉ መቀጠል አለበት። 50 ሚሊዮን ያቀር ነው 27 ሚሊዮን ሰብስበናል። ቅድም ከዚህ በፊትም እንደጠቀስ ነው ይህንንም አስፈላጊውን ድጋፍ አጠናክራችሁ እንድትቀጥሉ ነው። ለዳሴ ግድባችንም ድጋፍ እንደዚሁ የበኩላችሁን አስተዋጽኦ ማድረግ የጀመራችሁትን አስፍታችሁ እንድትቀጥሉ ከምንም በላይ የሀገር ገጽታን በመጠበቅና ተጨባጭ መረጃን እዛ ላለው ኢትዮጵያዊ ለሚዲያ ለሀገራችሁ መንግስት አካላት በማስገንዘብ የበኩላችሁን አስተዋጽኦ እንድታደርጉልን በዚህ አጋጣሚ ጥሬን አስተላልፋለሁ። እንግዲህ የእናንተ ሚዲያ እንዲሁ በጣም ነው የምናመሰግነው እያደረጋችሁ ያላችሁትን። ከዚህ በፊትም የዲያስፖራ ኤጀንሲ ወይዘሮ ሰላማዊት እንዲሁ መልእክት አስተላልፈዋል። ይህንን አጋጣሚውን ተጠቅመን እናንተም ከኛ ጋራ በጋራ ተባብረን አብረን እንስራ የሚል መልእክት ማስተላልፍ ፈልጋለሁ። አይቲቪን በጣም አመሰግናለሁ። እግዚአብሔር ይስጥልን። ክቡር አምባሳደር፣ የውጭ ጉዳይ ሚኒስትር ዴታ፣ በጣም አመሰግናለሁ። ጊዜው መስዋዕት አድርገው ስላነጋገሩኝ በጣም አመሰግናለሁ። በጣም ነው አመሰግነው። እንግዲህ የእናትህን የተማሩበትን ሀገር አንተም መጥተህም በኩልህን አስተዋጽኦ እንድታደርግ የጀመርከውን በአካልም ደግሞ ጥሬን አስተላልፋለሁ። አመሰግናለሁ በጣም። ውይይቱን ያካሄድ ነው በማክሰኞ የወቅታዊ ዜና ክፍለ ጊዜ ነበር። ማስታወቂያ። ከማስታወቂያ ተመልሰናል። ከማስታወቂያ ከመውጣታችን በፊት በኢትዮጵያና በእስራኤል መካከል ስላለው ግንኙነት ነበር በሰፊው የተነጋገር ነው። አሁን ደግሞ በመግቢያችን ላይ ጠቀስነው አለ የኢትዮጵያ ሕዝብ በመላው ዓለም የሚኖሩ ጥቁሮች የቅኝ ገዥነትን በመቃወም ለተደረገው ትግል ምሳሌ የሆነውን የአድዋን
መታሰቢያ ቀን በሰፊው ያከብሩታል። ይገርማችኋል ኢትዮጵያውያን ጻፎች አይደሉም ይሄንን የጻፉት። አሁን ምን ማነብላችሁ መጻፍ የፖላንድ ተወላጆች የሆኑ ታሪክ ምሁራን ናቸው። የኢትዮጵያ ታሪክ የሚል መጻፍ ነው። ስለ ጦርነቱ ከጻፉት መጠኑ ተቀስ አድርጌ አልፋለሁኝ። የአድዋ ጦርነት ይላሉ። አንዳንድ ስልታዊ እንቅስቃሴዎች ካደረገ በኋላ የሚኒሊክ ሰራዊት በካቲት አጋማሽ ላይ 1896 በአድዋ ቀበሌ የመጨረሻውን የውጊያ አቋሙን ያዘ። ከአዲግራት የተንቀሳቀሰው የጀነራል ባርቴሪ ጦርም የመጣው በዚሁ አቅጣጫ ነበር። የካቲት መጨረሻ ላይ ሁለቱ ሰራዊቶች አድዋ ላይ ተፋጠው ተሰለፉ። የጣሊያን ሰራዊት ቁጥር 17700 ሆኖ ከዚህ ውስጥ 10596 ጣሊያኖች፣ የቀረው ኤርትራኖች ናቸው። ጀነራል ባርቴሪ ሰራዊቱን በሶስት መድቦና ሌላም ተጠባባቂ ክፍል አድርጎ አሰለፈ። ምደባው ከዚህ እንደሚከተለው ነበር። የመጀመሪያው በጀነራል አልቤርቶኒ የተመራው 4076 ወታደርና 14 መድፍ፣ ሁለተኛው በጀነራል አሪሞንዴ የተመራው 2493 ወታደርና 12 መድፍ፣ ሶስተኛው በጀነራል ዳብሮሚዳ የተመራው 3800 ወታደርና 28 መድፍ፣ ተጠባባቂው ኃይል 4150 ወታደርና 12 መድፍ ነበረው። የዚህ ጠቅላይ አዛዥ ጀነራል ኤሌና ነው። መኮንኖችን ጨምሮ የአራቱ ምድቦች ጠቅላላ ቁጥር 14519 ይሆናል ማለት ነው። መድፍ አጉራሹን 2000 ሰው ስንጨምርበት የጣሊያንን ጦር አጠቃላይ ቁጥር እናገኛለን። የምድቡን የወታደር ቁጥር በተመለከተ የታሪክ ምንጮች የተለያየ ቁጥር የሚሰጡ ቢሆንም ጠቅላላው አድዋ ላይ የተሰለፈው የጣሊያን ሰራዊት ከ17000 በላይ ነበር። በዘመናዊ የኢትዮጵያ ታሪክ ዘገባ መሰረት ከዚህ ኃይል ፊት ለፊት የኢትዮጵያ ንጉሠ ነገሥት ከዚህ እንደሚከተል ሆኖ የተደራጀ ሰራዊት አሰልፏል። የራሱ ወይም የራሳቸው የዳግማዊ ምኒልክ ጦር 30000፣ የንግሥት ጣይቱ 3000፣ የፊታውራሪ ገበየው 6000፣ የንጉሥ ተክለ ሃይማኖት 3000፣ የራስ ወሌ 3000፣ የራስ ሚካኤል 8000፣ የልዑል ራስ መኮንን 8000፣ ራስ መንገሻ ዮሐንስና እንዲሁም ራስ አሉላና ራስ አጎስ 3000፣ ዋግሹም ጓንጉል 6000፣ ራስ መንገሻ ቲካን 3000። በጠቅላላው ምኒልክ ከ73000 በላይ ሰራዊት ነበሩ ማለት ነው። የኢትዮጵያ ምንጮች የሚሰነዝሩትን አመለካከት ማለት ከተጠቀሰው ሰራዊትን በቀር ንጉሱ መደበኛ ያልሆነ ተጨማሪ ኃይል የነበረው የሚለውን ካስገባ ነው የአውሮፓ ምንጮች ከሚሰጡት ከ100000 አጠቃላይ ቁጥር እንጠጋለን። የሰራዊቱ ቁጥር እንደዚህ ብልጫ ቢኖረውም ድሉ ኢትዮጵያውያን ይሆናል ብሎ በቅድሚያ ለመናገር የሚቻል አልነበረም። የጣሊያን ሰራዊት ከኢትዮጵያ ጋር ፈጽሞ የማይወዳደር የተሻለ ዘመናዊ ትጥቅ ነበረው። በመድፍ የጣሊያን የበላይነት የሚታየው ይህን ያህል በቁጥር ብልጫው አይደለም። ሚዛኑ ለ56 ለጣሊያን 42 ኢትዮጵያ ነው። ነገር ግን ጣሊያኖች የመጨረሻው ዘመናዊ መድፍ አይነት የነበራቸው ሲሆን የኢትዮጵያ ትጥቅ እጅግ ጊዜው ያለፈበት ነበር። እንደዚህ ነው። ሌሎችንም ሰሞኑን ደግሞ እንደዚህ ጽሁፎቹን በዚህ ጉዳይ ላይ ይዘን እንቀርባለን። ለማንኛውም መጨረሻ ውጤቱ ኢትዮጵያ አሸንፋለች። ጂጂ የተዋወቀችው ዘፋኝ አድዋ አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች ለዛሬ ነፃነት ላበቁም ወገኖች
እናመሰግናለን። እንግዲህ ያው ይሄ ወር ያድዋ ወር ነው ተብሎ ተሰይሟል። ስለዚህም እኛ ማልፎ አልፎ ይሄን ማስመልከት የተለያዩ ዝግጅቶችን ይዘን ለመቅረብ ሞክራለን። ክቡራትና ክቡራን ተመልካቾቻችን የሀገራችን ደስተኛ ዝግጅታችን እዚህ ላይ ፈጽመናል። አብራችሁ ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። እንግዲህ ከኔ በኋላም ያው እንደተለመደው አርብ ነውና የወቅታዊ ዜና ክፍለ ጊዜ ሻባት ወይም ሰመር ከመግባቱ በፊት ይቀርባል። ተከታተሉ። እንደገና ወደ መደበኛው የዜና ዝግጅት ምንመለሰው ፊታችን ይሁድ ይሆናል። መልካም ጨረሻ ሳምንት።